እንደምን አላችሁ? ምን ወዳችሁ ክብራን ተመልካቾቻችን? እንጮት ፕሮግራም ተጀምሯል። እንኳን አደረሳችሁ። እንኳን አደረሰ ሳይመን። እንኳን አደረሰሽ ትጂ። ተመልካቾቻችን እንኳን ለጌታችንና ለመድኃኒታችን የትንሳኤ በዓል በሰላም አደረሳችሁ። ዛሬ ዋዜማው ላይ ነው የምንገኘው። እንግዲህ በዓል ለማክበር ሽር ጉድ ይያልነው ሁላችንም። እኛም እዚህ ልክ እንደ ኢትዮጵያም ባይሆን በጣም እየተዘጋጀ ነው አይደል? እየተዘጋጀ ነው። ደመቅመቅ ብሏል። ቤተክርስቲያን አካባቢም እንግዲህ ህማማት ሰሞን ነበር። አዎ፣ ደስ የሚል ነበር። ቤተክርስቲያን አካባቢ ነበርን አርብ የስግደት። አዎ፣ ስግደት በጣም ይገርም። ስግደት በዓል በጣም በተለየ ሁኔታ በኢትዮጵያ ቤተክርስቲያኖች ዘንድ በትልቁ ተከብሯል። እንዲሁም ደግሞ ዛሬ ዋዜማው ላይ ሰውሽ ርጉድ ይያለ ነው። በገበያ ዶሮ ገበያ ደርቷል። እዚህ ደርቷል። እንግዲህ ያው ከዚህ ቀደም ስነግራችሁ እንደነበረው በጉ ተሂዶ ስፓኒሽ ነው የሚያርደው በመጀመሪያ። ግን የሚባርከው ያው እኛ መባረክ እንችላለን። እና ስፓኒሾቹ ምን ይላሉ? በቃ እስቲ በጉን አናግሩት አናግሩልን። አዎ ያው እንግዲህ ስንጸልይ በስመ አብ ወወልድ ወመንፈስ ቅዱስ ይባል አናግሩትና እንረዳው ነው። ዶክተር ይመን አሚጎ ራፒዶ ይላል። ፍጠን ፍጠን ለማረድና ደስ የሚል ነው። ጠላውንም ትጂ ጠምቀዋለች። ተጠምቋል። ያ አረ በስመ አብ ታው ጉሽ ጠላ ታቀርቢያለሽ። ለማንኛውም ተመልካቾቻችን እንግዲህ ለበዓል ዝግጅት ሽር ጉድ እያላችሁም ቢሆን የነጮትን ፕሮግራም ለማየት አብራችሁን ስላላችሁ ከልብ እናመሰግናለን። ዛሬ አጋጣሚ ሆነና የበዓል ዋዜማ ላይ ሆነን ጥሩ ወሬዎች ይዘን አልመጣንም በወሬ ወሬ ፕሮግራሞቻችን? አዎ፣ ሁለት የእረፍት ወሬዎች አሉን። ከዛ ውጭ ደግሞ እንግዶቻችን አሉ። ቆንጆ ጨዋታ ያደረግን ሁለት እንግዶች ነው ያሉን። ለዋዜማ የሚመጥን መሆን የነበረበት ነጭ ለብሰን ነበረ መምጣት የነበረብን፣ ግን ግድ የለም እንቆጥበው ነጭ። ወሬዎቻችን እንዳሉ ናቸው፣ እንግዶቻችንም አሉ። ከአፍታ ቆይታ በኋላ እንመጣለን። ጠብቁ። ወደ የዕለቱ የመጀመሪያ ወሬ መጥተናል። ዜና እረፍት ነው። ቲጂ አንቺ ገና ያለ እንግዲህ እስቲ የመጀመሪያ ወሬ በዚሁ በአሜሪካን ሀገር በጣም በትልቁ የምትታወቅ የፋሽን ዲዛይነር አምሳለ አበራ የተሰኘች ከኢትዮጵያ አልፋ በዓለም ዘንድ ስሟ የናኘ እውቅ ዲዛይነር ነች እና በዚህ ሳምንት ህይወቱ አልፏል። በጣም በሚያሳዝን ሁኔታ በ64 ዓመቷ ነው ከዚህ ዓለም በሞት የተለየችው። የመጀመሪያ ወሬ ስለሷ ነው። ወይዘሮ አምሳለ አበራ አዲስ አበባ ኢትዮጵያ ነው የተወለደችው። በ1970ዎቹ ወደ አሜሪካ ኑሯን በማድረግ በፋሽን ዲዛይን እና በፖለቲካል ሳይንስ ዲግሪዎቿን ይዛለች። እንዲሁም አምሳለ ፋሽን የተሰኘው በኒውዮርክ በትልቅ ቦታ ላይ ነው የንግድ ቤቷ ያለው። እዛ ላይ ሆና በጣም ለታዋቂ ሰዎች፣ በጣም በትልቁ ለሚታወቁ የፋሽን ባለሙያዎች ልብሶችን ታቀርብ ነበረ። በተለይ በተለይ የምትታወቀው የሰርግ አልባሳትን በመስራት ነው። በነገራችን ላይ ተመልካቾቻችን፣ በተለያየ ጊዜ ላይ ነጮች የኢትዮጵያን የባህል ልብስ ለብሰው እንመለከታለን። እንዴት ነው እነዚህ ነጮች ልብሳችን ሊለብሱ የቻሉት ብለን ተገርመን እናልፏለን እንጂ ማንሰራው እንዴት ተሰራ የሚለው እውቀቱ አልነበረንም። ግን አምሳል ነበረች አብዛኞቹን የባህል ልብሶቻችንን የምትሰራ የነበረችው። በፋሽን ኢንዱስትሪው ዘንድ በዚህ በአሜሪካን ሀገር አንቱ ከተባሉት ውስጥ አንዷ ነች። በርካታ የሰርግ ዲዛይኖችን ለተለያዩ ሰዎች ሰርታለች። በትልልቅ ስቶሮችም ልብሶቿ ለሽያጭ ይቀርቡ ነበር። እንግዲህ አምሳለ ባለትዳርና የአንዲት ሴት ልጅ እናት ነች። ባሳለፍነው ሳምንት ከጥቂት ወራት ህመም በኋላ ህይወቷ ሊያልፍ ችሏል። በጣም የሚያሳዝን ወሬ ነው። ነፍስ ይማር እንላለን። ለቤተሰቦቿ መጽናናት እንመኛለን። የመጀመሪያው ወሬ ይህ ነበር። የሚቀጥለውን ዜና እረፍት ከአፍታ ቆይታ በኋላ ይዘን እንመጣለን። ወደ ሁለተኛ ወሬያችን መጥተናል። አንተ ጋር ነው ሳይመን? እኔ ጋር ነው ቲጂ። ያው ሁለተኛውም እንግዲህ ቀደም ብለን እንደተናገር ነው ዜና እረፍት ነው። ዊኒ ማንዴላ ነች እንግዲህ ብዙዎች በዓለም አቀፍ ደረጃ በከፍተኛ ደረጃ የምታወቅ ሰው ነች። ለጥቁር ህዝቦች በተለይ ደግሞ ለደቡብ አፍሪካውያን በጣም ልዩ ልዩ ሴት ነች። የደቡብ አፍሪካ እናት ነች የሚሏት ደ ማዘር ኦፍ አውር ኔሽን ነው የሚሏት። ይህንም ስም ያገኘችበት ምክንያት አፓርታይድን ከታገሉ ከፍተኛ አስተዋጽኦ ካደረጉ ሰዎች መካከል ተጠቃሽ ሆነች። ፕሬዚደንት ማንዴላ ፊቫ ፊቫ፣ ፕሬዚደንት ጄኮብ ዙማ ፊቫ አማንዳ I'm sorry, I forgot that this was not a rally. ግን ዊኒ ማንዴላ የኔልሰን ማንዴላ ባለቤት ነበረች። እዛው ትግል ላይ ያሉ የተዋወቁት። ከዛም ለ38 ዓመት ያክል በትዳር አብረው ቆይተዋል። እሱ እስር ቤትም እያለ እንግዲህ 38 ዓመት ስንል 27 ዓመት እስር ቤት እያለ ሚስቱ ነበረች። ሆኖም ግን ያው ስልጣኑን ከያዘ ኔልሰን ማንዴላ ስልጣኑን ከያዘ ከሁለት ዓመት በኋላ አብረው መሆን አልቻሉም፣ ተፋቷል። ሆኖም ግን እቺ በጣም ተጠቃሽ የሆነች ሰው ነች። አፓርታይድ እንግዲህ ምን ያህል ጥቁሮችን የጨረሰ የነጭ የበላይነት የነበረበት እንደሆነ ሁላችንም እናውቀው ነን። እንግዲህ ያን የታገለች ብዙ አስተዋጽኦ ያደረገች ሰው ነች።
ለዛም እንግዲህ በታርፍ ስሟ አሁንም ከላይ እንደተጠቀሰ ነው የሚኖረው ማለት ነው። ያ ታዝናለች። በጥቁር በአፍሪካን በደቡብ አፍሪካን ዘንድ ብቻ ሳይሆን በዓለም ላይ ባሉ ጥቁሮች በመሳሌነት የምትጠቀስ ነችና ነፍስ ይማርንላለን። እንግዲህ በ81 አመቷ ነው ከዚህ ዓለም በሞት ተለየች። 81 አመቷ ነው። ብዙዎቹ እንግዲህ 81 አመቷ ሆነ አዛውንት ብትሆንም ግን ሞቷን ግን ብዙም አልጠበቁትም። ድንገተኛ ነው የሆነው። 81 አሜን። 81 እንግዲህ እድሜው ትልቅ ነው። ቢሆንም ግን ከሰራችሁ ስራና እንግዲህ እናታችን እስከ ማለት ደረጃ የተደረሰላት ሰው ስለሆነች የሚያሳዝን ነበር የነበረው። ይሄን ይመስላል ሁለተኛው ወሬ። ካፍታ ቆይታ በኋላ ከእንግዶቻችን ጋር እንመጣለን። ጠብቁ። እሺ ተመልካቾቻችን፣ አሁን ደንግዳችን ሰዓት ደርሰናል። የዛሬው እንግዶቻችን በጣም የተለዩ ናቸው። በጣም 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 ትጂ በጣም አንጋፋ ምንለው ረጅም ጊዜ እንኳን እዚህ ነበር እኛ ጋር እኛ ሳንመጣ ነው እኛ ሳንመጣ ሳንመጣ ብቻ አሜሪካ ላይ ነበር ለማለት ነው ትጂ። አዎ። ከዛ አሁን ኢትዮጵያ እንግዲህ በተለያየ ጊዜ አይታችሁታል በደንብ። አብሮ ያለችው ደግሞ እሷም አብሮ አጠፋም ማለት ትጂ። አዎ። እና አባትና ልጅ ወደ መባል ሄደዋል። ለማንኛውም ተመልካቾቻችን ለዛሬ በእንግድነት የጋበዝንላችሁ አንጋፋውን የሙዚቃ ባለሙያ ቴዲ ማክ ወይንም ቴድሮስ መኮንን እንዲሁም ደግሞ ወጣቷን የኦፔራ ድምጻዊ ሃና ግርማን ነው ወደ ስቱዲዮአችን የጋበዝናቸው። እዚህ ለአሜሪካ በመጥበት ሰዓት ተብቀን እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። እንዴት ናችሁ? በጣም በጣም ደህና ነን። እኔ ምለው እየቆያችሁ ሲሉ መልካችሁ ሁሉ እየተመሳሰለ መጣ። ድምጻቸው ድምጻቸው ምን ነው እንዴ? በጣም አብሮ ከመጣ እነሳ አይደል ቴዲ? በጣም በጣም ልክ ነው። እንዴት ናችሁ? ደህና ነን ደህና ነን። ክረምት ላይ መጣችሁ አሜሪካ? ለቴዲ እንግዲህ ከሆነ አመት በኋላ ስለሆነ የመጣው እንደ አዲስ የሚሆነው ይመስለኛል። ልክ ነው ልክ ነው። ብዙ አመት ሆኖታል። አየሩ እንዴት አገኘ? አሜሪካ ተቀየረች? አሜሪካ ስፔሻሊ ዋሽንግተን በጣም በጣም ትልቅ ለውጥ ነው ያመጣው። እንግዲህ ኦልሞስት 9 አመት አልፎኛል። በመሀከል ግን መጥቼ ይቻለው ባክ ኤንድ ፎርዝ ግን አሁን ግን በደንብ መጥቼ ያየሁበት ስለሆነ በጣም ትልቅ ቼንጅ ነው ዋሽንግተን ያደረገው እና አይ ቲንክ በጣም ትልቅ እርምጃ በጥሩ ሁኔታ ነው። ወደ በጣም በጣም ሁሉ ነገር ነው ማለት ኢንፍራስትራክቸሩ ምን ኤቭሪቲንግ ኢዝ ቼንጅድ። እዚህ በጣም ብዙ ነገሮች ተቀይረዋል። የኖርከው ዲሲ ነበረ? ዲሲ ነው። እኔ ቨርጂኒያ ነበር የምኖረው ግን ዲሲ እንሰራለን ማለት ነው። ዲሲኛ በነበርንበት ጊዜ እንዲያውም መጀመሪያኛ ፋሲካና መስከረም በምንሰራበት ጊዜ መሬት ውስጥ ድንጋይ ሁሉ ይታይ ነበረ። ሰፈሩ ጥሩ አልነበረም። 18th ስትሪት ራሱ አሁን 18th ስትሪትን ለምታዩት ነው 14th ስትሪት ለምታዩት ዩ ስትሪት ራሱ እና ብዙ ነገሮች ተቀይረዋል። ዲሲ እየተቀየረ ወደ የኛም ኮሚኒቲ በብዛት የሚኖርበት አሁን ወደዚህ ወደ ሲልቨር ስፕሪንግ ሞር እያዘነበለ ነው አይደል? በጣም በጣም እንዴ ነው ድሮ እናንተ እያላችሁ አበሻ ሲተላለፍ መንገድ ላይ ምግብ አለ ቤት ግባ ብላ ምናምን ነበር የሚባለው። አሁን ግን እንዴ አሁን ነው ድሮ በኤክሳይትመንት ነው አበሻ ነህ እንዴ ምናምን ተብሎ ነው የሚወራው። አሁን ግን ቀስ ተብሎ ነው የሚተላለፈው። ወራ ተብሎ የሚተላለፈው። አንዴ እስኪ እንዴት አገኘሽው አሜሪካንን? አሪፍ ነው ጥሩ ነው። የመጀመሪያሽ ነው? እንዴት ተቀበለች አሜሪካ? እንዴት ተቀበለች? ጥሩ ነበር። ጥሩ ነው ደስ ይላል። ቦስተን የነበርሽው? አዎ። ቦስተን በጣም ቀዝቃዛ እኮ ሰመር ስለነበር ብዙ አይቀዘቅዝም። አዎ። ስትመጪ አልገባም ነበር ክረምቱ። አዎ። ግን ይበርድ ነበረ፣ ዝናብ ምናምን ነበረ። አሚን ከአዲስ አበባ አንጻር ስላየሽው? አዎ። በጣም ነው የሚበርደው እዚህ። ብቻሽን ነበርሽ? አበሻ እንገባለን ወደ ጨዋታው በደንብ። ግን ብቻሽን ነበርሽ? አልደነገጥሽም? አበሻ የለም በዙሪያሽ በጊዜው? አዎ። መጀመሪያ በጣም ነበር የደነገጥኩት። ማለት ተማር ቴዲ አብሮኝ ነበረ። ከዛ በኋላ ግን እኔ ብቻ ስለ ሆንኮንግ ኮሌጅ ውስጥ የምማረው ዶርም ይዘሽ ነበር? አዎ። ከዛ እሱ ሄደ። ከዛ በኋላ ዩ ኖ ራሴ ነኝ ሁሉን ነገር ማድረግ ያለብኝ። ራሴ ነኝ ሄጄ የሚያስፈልጉኝ የሚዚክ መጽሐፎች መግዛት ያለብኝ ምናምን። ከዛ እና ደግሞ በጣም ሰው ይናፍቃል ኢትዮጵያ። አንዳንዴ ቀን ቀን ተምሬ ምናምን ማታ ትንሽ ካለቀስኩኝ በኋላ ሪሊፍ አገኛለሁ። ከዛ በኋላ እንደገና ጠዋት ተነስቼ ግን ከሁለት ሳምንት ምናምን በኋላ ጓደኞች ስለነበረኝ ደስ ይላል። ከዛ በኋላ ለመድኩት ጥሩ ነበረ። ግን እስቲ ወደ መጣችሁበት ምክንያት እና አሜሪካ የመጣችሁበት ምክንያት ይሄ ትምህርቱ ነው? አዎ። ዋናው ስኮላርሺፕ ነው። እዛ ያለው በምንድን ነው በቢል ጌትስ ፋውንዴሽን በኩል
አቶ አዲስ የሚባል ማቀወዳጀም ነው እና በርክሊ ዩኒቨርሲቲ ስኮላርሺፕ ለመስጠት ይፈልጋሉ እና አስፈላጊ የሆኑ ነገሮችን ግን ይጠይቀዋልና ለምን አታወሩም ብሎኝ ደውለውልኝ ጀመራ ደይ ኦሬዲ አይተውታል በእንትን ላይ ኢንተርኔት ላይ አይተዋል አሚን ኦንላይን እና አሁን ምን ማድረግ አለብን ድምጿን ትክክለኛ ለመሆኑ without effect መላክ አለበት because ብዙ ጊዜ እዚያውን ድምጽ ያው ቲዩስ ለሚደረጋ በዛ ምክንያት የግድ ማየት አለብን ብለው ለነሱ በሙሉ አንድ 4-5 መርጬ ላኩላቸው ኢፌክት የሌለው ማለት ነው በቃ እናይተው ኦሬዲ ግራንት አርገናታል ብለው ያው እና ላኩልኝ ነገና ወረቀቱን ከዛ ስታተሱን ጀመረን ሁሉ ነገር ይሄደ ይላል መጥረሻ ላይ አንድ የቻይና የሆነ ኦፊሰር ዲና አረጋት ኤምባሲ ማለት ነው ኤምባሲ ያለ ምንም ምክንያት የለውም አሚን ይሄ ነገር F1 ቪዛ ነው ለትምህርት ነው ግራንት ዲሆነ እንትን ነው ስኮላርሺፕ ነው ግን እንዲው ደስ ላላለው መጀመሪያ እኔን ትንሽ እንደው ሚስትሪ ተብሎ አርጎኛል እኔ የነገርኩት ሊጋል ጋርዲያን አለኝ ያልኩት ኖ አይ ዶንት ኒድ ቱ ቶክ ቱ ዩ አይ ኒድ ቱ ቶክ ቱ ሄር ብለው ዞር በላልኝ እንደው ባላኔ በጣም እዛ ምንም ከሱ ጋር ተነስቼ ምንም ነገር ከመፍጠር አምባጓሮ ብዬ ትቼው እሷን ይጅና አውሪ ሚሊሽን ስሚያለች እሷም ይህን ነበር የምትነግረው ግን እሱ ጥያቄው የነበረው ሌላ ነገር ነበር ዋት አር ዩ ዱይንግ ዊዝ ስትሬንጀር ኢፍ አይ ወር ዩ አይ ኔቨር ጎ ዊዝ ስትሬንጀር ሂዝ ማይ ሊገል ጋር ሰጣት ወዲያው ነው ወረቀቷን እያለቀሰች ስትመጣ ቃሌ አየሁትና በቃ ነው ያለቀው ይህን ሰው እያልኩኝ ወረቀቱን ይዤ ወጣው ብሬክ ነበራቸው ደግሞ የ15 ቀን ብሬክ የዛ ጊዜ በሙሉ ሰራተኞች እዛ አምባሳደሯም የለችም ካውንስለሩም የለም አፌሩም የለም 15 ቀን ጠብቄ ተመልሼ መጣው ወደዚህ ነው እዛ ኤምባሲ ሄድኩ እኔ በኦባማ ምክንያት ያውቁኛል እዛ ስቴት ዲነሩም ላይ አብረን በደንብ እሱ ፊት ልዩ ክፍል ስገባ አይችላዩ በዛ መልኩ ነው የምንተዋወቀው ማለት ነው እና ለብቻ ያስጠርተው ማውራት ጀመር ነገርኳቸው እንዴት እንዴት ተብሎ ይሰውዬ ዲና ያረጋታል ምንድን ነው what's his reason ይሄ ሁሉ እንደዚህ ምን ቆይ we'll get to the bottom አሉ ገቡ forget him አሉና ቪዛው ተሰጠ ግን ካለፈ 15 ቀን ኦሬዲ እነሱ ሲመጡ ትምህርት ሰዓቱ አልፏል እና አሁን አለፈ ተብሎ ለቦስተኖችም ስነግራቸው በቃ ምንም ነገር ማድረግ አልቻለም አልፏል ዝም ብሎ ለግን ለሞራል ይላል እኔ ኦሬዲ ሄጄ ለጋዝጣ ላይ ሁሉ ወጥቷል እንደከለከሉኝ ማለት ነው እና ቪዛው ተሰጠ ግን ለኔክስት ይር እንዴት ነው በርክሊን ስጠይቃቸው በደንብ ስለተግባባን they said still will try blowing መሀል ላይ ተቋረጠ አንድ 4-5 ወር እንደገና ተመልሼ ተሰዋራቸው ኦኬ እሻሉኝና the next time ስንሄድ እሱ ጋር ልሄድኩ ቀጥታ አፌሩ ጋር ሄጄ ነው ቪዛ የጠየቅኩት ከነሱ ጋር ነው ዲል ያደረግነው ማለት ነው ከአፌሩ ተጽፎ እንደሄድለት ና ባይ ዘ ወይ ሶ ዩ ተባረረ ከሰው እሺ ሀፍቱ እንዴ ደረሱበት አው በዚህ ምክንያት ነው ማ ኦፍ ኮርስ ማጣ በሻኩ ይሄ ሰው እንትን አርቋል ምንድን ነው አሰቃይቷል ዋው በዚህ በቪዛ ምክንያት አንነጋገርም እኮ እንዴ ነው ኮሚት ዘርበል ኮሚት እንዴት እንደሚያረጋው እኮ ሁሉ ብታይ ደሞ ዛላይ ኤምባሳይድም እንደ አሜሪካ መኮን ደሞ ዲዘ አንዳንድ ኦፊስ ውስጥ ያሉ እንደዚህ ሰዎች በጣም አስቸጋሪዎች ናቸው እዚህ ስፔሻሊ ኤምባሲ አካባቢ ከመስካል መሰላቸው ያለ ምንም እንት እንደን ኦቶሪቲ የተሰጣቸው ምንድነው በቃ ትልቁን ተዛዝዳ ትልቁን እንትን የሚፈጽሙት እነሱላቸው ላይክ እንቢ ማለት የሚችሉት እነሱላቸው ያንን ያህል ኤክዚኪዩሽን እንዲያረጉ ተፈቅዶላቸው ግን አቢዩዝ ነው የሚያረጉት ብዙዎቹ ነው የተነቀበት አይ መጠረሻ ላይ በቃ በኔ በነዛ ምክንያት ባይሆን ኖሮ ማንም ሰው አቅበተም ነበር እኔ ግን just check him out አልኳቸው this guy's not ሮኒ አደረካ በዛ ምክንያት ነው የመጣችሁት እና ሁለተኛ ጊዜ ተሰጥቶ ያው እኔ ፈርሜዛ መጣች ማለት ነው አትቀርም ብለ ማለት ነው አንዴ ስም ማረጋ ኦፍ ኮርስ አትቀርም እኛ ማናስቀራትም ልቀር እንኳን ብትል ከዛ በኋላ ነው ወደ ኮንሰርቱን ያዘጋጃችሁት ኮንሰርቱ ብቻ ሳይሆን መጀመሪያ በርክሊ ኦፍ ኮርስ እዛ ሄዳ ኮርሱ መውሰድ ነበረባት ኮርሱን ወሰደች ምን ያህል ጊዜ ነበር ኮርሱ ወደ 6 ሳምንት ነው ያንን ወሰደች እዛም ቢሆን በ ሺዝ በአንድ በራሷ በክላሷ ውስጥ በአንደኛ ፎርም ውስጥ ነው አልፋ ያወጣችሁ ማለት ነው ቢኮዝ ዩኒክ ስለሆነች ገና ዲፓርትመንት የላቸውም እንደነው የኦፔራ ግን በዛ ውስጥ የግድ እንትን ማድረግ ነበረባት ፓርቲስፔት አድርጋ ሌላ
ጃነር ሙዚቃ ደሞ ይሄን ነገር እዛ ያለ ነው እኔ ስጠረጥር በዚህ ውስጥ እንደሚያመጡ አገብቶኛል እንግሊዘኛ ዘፈኝ ብሎ በአክሰንት በወርድ ምንድን ነው በአዘፋፈኗ ምናምን ነው የድምጿን አይነት ምናምን እዛ ውስጥ ለመክተት they had to ማን ነገር መፈተን ነበረባቸው እና ኦሬዲ ግን እኛ አዲስ አበባ ሆነን ኦሬዲ ስለሰራ ነው እዚህ ስመጣ ቀላል ነበርና ግን በሙሉ ደንግጠዋል ሶምስት ነገረኝ እንዴት ምዘፍን አልመሰላቸውም እንደዛው አዎ እንደው መጀመሪያ ላይ ምንድን ነው ያልሽው መጀመሪያ ላይ ሳይዩሽ ብዙም አልቀረቡሽም ነበርና ድምጽሽን ከሰሙ በኋላ ምን አልሽ ቪዲዮ ላይ ራስ እኮ ማየት ይቻላል ባፋቸው ከፍተው ነበር የሚመረከቱ መጀመሪያ ኢንሰምብል ክላስ ምናምን አለ ያለፍኩት አንደኛ ደረጃ ላይ የሚማሩ ተማሪዎች ናቸው ማለት ሙዚክ ኖት የሚጽፉ ምናምን ግን ሰዎቹ እኔ ኦፔራ መስፈን ምናምን ስለምችል አቢሊቲን አይቶ ከነሱ ጋር ነው ያስገቡኝና አላነብም እኔ ዩዥሊ የሙዚክ ኖት አላነብምና አላውቅም ስላቸው ሁሉም ሰርፕራይዝ ደውኑና በቃ አታውቅም ስለዚህ ያን ማንበብ እንችላለን ብሎ ለራሳቸው ማንበብ ጀመሩ። አው ከዛ በኋላ አስተማሪዋ መጣችና አናገረችኝ አም ፍሮም ኢትዮጵያ ምናምን አልኳት። ከዛ በኋላ ኦፔራ ነው የምዘፍነው ምናምን ስለ ዋው እነዚህ ነው ኦፔራ ዘፈነሽ። ከዛ በኋላ ሁሉም ዩቲዩብ ላይ ሰርች አደረጉና አዩ ቪዲዮ። ከዛ በኋላ the next day ክፍል ሲሄድ ሁሉም አዩሽ ምናምን ስዘፊም ምናምን በጣም ጎበዝ ነሽ ምናምን ብለው ጓደኛዬ ከዛ ማለት አው ተላንትናኒ ሮድሪን ስላች ለምን እንደዘላ አደረገ ያ ዋው ስለስቲ ስለ ዲሲው ወደ ዲሲው እንምጣ እዚ ከዛ በኋላ ነው ተመለሳችሁ ወደ ዲሲው ኮንሰርት ያዘጋጃችሁ ከዲሲ በፊትም አንተን ነው እንደናውም ዳላስ ነበር ዝግጅት ከዳላስ እና ደንቨር ነበር አው ሁለቱን አዘጋጅታችሁ ወደ ዲሲ መጣችሁ አው የታሰበ ነበር ከኢትዮጵያ ግን ወይስ ከኢትዮጵያ ዶ እዚህ ከመጣ በኋላ ነው ሁሉ ነገር እናድርግ ተብሎ እኔ ከወንድሜ ጋር ለዛ ካፕቴን አብይ የሚባል እንትን ሚኖር ዳላስ ውስጥ ከሱ ጋር ነበር ልንሰራው የሰራ ነው ማለት ነው እሱ ግን ያው አሰራሩ ያው ነው አንደኛ እንትኑም አይደለም ፊልዱም አይደለም ግን መስራት ፈለገ ግን አት ሴም ታይም ፕሮሞተሮች ጋር የግድ ዲል ማድረግ አለብሽ እንደዚህ አይነት ነገር ስለዚህ ለዚህ ነው ኤዲሲ መጥቼ ከነ ሸዋጋ ተገናኝተን ይሄን ነገር ለመስራት ያደረግ because ብዙ ሀስል አለው ሾውዝም ብለሽ ካርድ እና ምናን በትነሽ የሚመጣ ነገር አልነበረምና anyway through experience ሆኖ ለሱም አወቀ በዛ እንደ እንደምትፈልጊው ነገር እንደማይመጣ እንደዛ አይነት ነገር ግን ጥሩ ነበር እና everything went you know it was nice ምንም እንትናል ነበር ነው DC ላይ ቆይተሻል DC በጣም አዎ DC በጣም የመጣው ሰው በደንብ ተደስቶ ይደረ ዋን ነው ሰው ነው የሚያስፈልገው ስም of course yes አሪፍ ስራዎች ነቀረብሽ አዎ ጃፓኗን የሚለው የአንጋፋውን የክብር ዶክተር አርቲስት ጥላሁን ገሰሰን ዜማ እኔ ማመን ያቃተኝ ሰማሁ። ታሰብኩስ ዘፈን ራሱን ብትዘፍን ኖ መሀል ላይ ያለውን የሱ በኢንዚዩዥዋሊ በኢንስትሩመንት የሚሰራውን ነገር በኦፔራ አይነት ነገር ከሰራችሁ ዩኒክ ሊሆን ይችላል ፕላስ ደግሞ መሰለሽ ብዙዎቹ ኦፔራ ብቻ ምዘፍን ስለሚመስላቸው ግን ድምጿ በየፈለክሽ ጃነር እንደሚዘፍን እንደሚሰራ ያንንም ዊትነስ እንዲያደርጉ ብዬ ነው እኔ ዘፈኖቹን እየመረጥኩ ማሰራተው አልበሙ ላይ ያለ ነው እሱ አላ አልበሙ ላይ ነው ትንሽ ቀንጨብ ታርግልና ወደ አፍታ ቆይታችን ይዳርል እስቲ ትንሽ አሰሚ ሩቅ መስራቅ Okay. Eruk masrak salau Jampan wan wodje Tezetelay halat Bafikran adje Ya wayne zalala አበባይ መሰለች ወበታገሩም ነው ሳይዋታፈዛለች ከሷም ወዳደር ከቲ መጣልኮ የትህትናምንጭ ኢንቺባን ነው መልኳ
ከቆይታችን ተመልሰናል ተመልካቾቻችን እንዴት ነው ሃና ቴዲ እየተጫወታችሁ ነው በጣም በጣም we having fun በጣም አሪፍ ነው thank you so much ጣጡ ቤት ያፈራውን cheers እስቲ cheers እንበል ለሃና በቃ ቴዲ አሜሪካን ሀገር እንግዲህ በጣም በጣም ብዙ ጊዜ ቆይታል ስለ አሜሪካ እንደውም ከኦባማ ቀጥሎ ቴዲ ከነገራችሁ በደም ትረዳላችሁ ይላል ከኦባማ ቀጥሎ አይ ኦባማ እንደዋል እዚህ ስለተወለደ እስቲ አሜሪካ ያለ ቴዲ ብዙ ስራዎችን ሰርታል እስቲ አንዳንድ ስለሰራችሁ ስራዎች እንጫወት ነው እኛ መጀመሪያ እዚህ ከመጣን በኋላ መጀመሪያ ሎስ አንጀለስ ነበር የሄድኩት ኤሌና ከኛ ከኤሌና ነው እንግዲህ ሁሉ ነገር የተጀመረው ከዛ ከኢትዮጵያ ከመምጣታችን በፊት ራስ ሆቴል ኢትዮ ስታር ባንድ የሚባል አቋቁመን እዛ ውስጥ ሜምበር ነበርኩ እኔ እዛ ሆነ እኔ መጨረሻ አስቴርን ሙና የሚለው ሬኮርዲንግ ሰራ ነው እና ያን እንደሰራ በ15 ቀን ውስጥ አስቴር መጀመሪያ መጣች ኔክስት እኔ ተነስቼ መጣሁና እሷ ኦክላንድ ነበር የመጣችው እኔ ሎስ አንጀለስ ሆነን ተገናኘን ኦክላንድ የመጀመሪያ ሾው አሳይተናል እዛ ከዛ ቀጥሎ ከኦክላንድ ቀጥሎ እሷ ዋሽንግተን ዲሲ ሄዳ እኔ ስቲል ሎስ አንጀለስ ነበርኩኝ ሎስ አንጀለስ እያለሁኝ እሷ ወንድሜ ደረጀ መኮንን which is በጣም ሃይዲ የሆነ ሪስፔክትድ የሆነ ሙዚሻን እና እሱ ጋር ከእሷ ጋር ብዙ እንትን የለም አይተዋወቁም ይሄ እንደዛ ነው ያህል ከኔ ጋር ነበር አዲስ አበባ እሷ የምትሰራው ስለዚህ ወንድሜ ያለና ከእሱ ጋር ተጫዋች እኔ እስከመጣ ድረስ ምንድነው አዲስ አበባ አይደል ነበር ያ ዋሽንግተን ዲሲ ማለት አዲስ አበባ ነው በኋላ ብዬ እሱን ላኩት እሱና እሷ መጫወት ጀመሩ እሷና እሱ እየተጫወቱ እኔ ከሎስ አንጀለስ ተመልሼ ስሄድ ተገናኝተን መኮንንስ የሚባል ግሩፕ ፈጥረን የመጀመሪያውን ያስቴርን ሀገሬን ይቀዳኑ ከመጀመሪያው እንግዲህ እዚህ ሀገር ነምበር 1 ብለን ስንቀዳ ከሀገሬ ጀምሮ ነው የጀመርነው ከሀገሬ ሁለተኛው አልበም ሰበቡ ነበር ከሰበቡ ቀጥሎ ሁለቱም አልበሞች ሰራ መጀመሪያ አልበም የሚባለው አሁን እንግዲህ በስቱዲዮ ደረጃ አይደለም እነዚህ የተሰሩት ስቱዲዮ አይደለም ይሄ እዛው ሬስቶራንት ሀገሬን ማይሰራም እዛው ሬስቶራንት ላሊበላ የሚባል ሬስቶራንት አፕስቴርስ ውስጥ ዮሐንስ ኃይለየሱስ የሚባል ቪኦኤ የሚሰራ ኢንተርቴንመንት ውስጥ የሚሰራ ሰው የነበረ አሁን አርፏል እግዚአብሔር ነፍሱ ይማረው በቴፕ ዝም ብላ ደብል ቡም ቦክስ ውስጥ ማይክሮፎን ሰክቶ ከዛ ማይክሮፎን የተቀጠ ኢትዮጵያ ውስጥ እኔ የዛን አይነት ሬኮርዲንግ ሰምተን አናቅም ሲሉኝ በጣም አፍራለሁ ቢኮዝ በቡም ቦክስ ነው የተቀጠ ስቱዲዮ እንፈራለን የዛን ጊዜ ስቱዲዮ በጣም ኤክስ ግን እውነት ለመናገር በእኛ ጊዜ እንዲያውም በሰዓት 10 ብር ነበር ይህን ሁሉ አናቅም ኢንፎርሜሽን የለንም ፕላስ ደግሞ ወረቀት የለን በየቦታው ትንሽ መንቀሳቀስ በአበሻ ኮሚኒቲ ውስጥ ነው እንጂ የምንቀሳቀሰው ብዙ ነገር ኤኒዌይ ዛት ተሰራ ያስቴርን ሁለቱን እንደጨረስን ከዛ መኮንን ሰውንን ግሩፕ ከኛ ጋር እሷም ትሰራ ነበረ ሮዝሊን ውስጥ እየሰራን ቤቶች ቤት ተከራይተን ነበር የምንሰራው እና መጠጥ ምናምን ነገር መሸጥ ስላልተቻለ ላይሰንስ አይኖራቸው እንዲዝ እያደረጉ ነው አበሾች እንትን አደረጉን ከዛ ተነስተን ራሳችን ተስፋ የሚባል ሰውዬ ጋር ገባን ሁላችን ማስተር እኔ the brothers ሁሉ ወንድሞች ያብራን ገባን ከዛ እየሰራን ይያለን በቃ አሁን መላእክት ሊመጣ ነው አብይ ወደ ዳላስ መሄድ ነበርበት አብይ መቆም ደረጃ ቢመቆም ደረጃ ደሞ ቺካጎ መሄድ ነበርበት ቺካጎ ከዳሎል ጋር ጆይን ሊያደርግ ሄደ እኔ ከዛው ዲ ዋሽንግተን ውስጥ ሆኜ በቃ ተተቀየረም ብቻ የመስራት ነው ዋና አንድ የሚባለው ጀመርኩት መጀመሪያ ማለት ነው ስቱዲዮም ነበር አሁን ስቱዲዮም ነበር እና ሁሉ ነገር ነበር ግን ስቱዲዮው ምንድነው የራሳችን ነው ገረኑ ስንቀዳው ውጪ እንትን ምናደርገው ነበርው ብዙዎችን የቀዳናቸው ውጪ ስቱዲዮ ውስጥ ነው የቀዳናቸው ማለት ነው እንግዲህ ዛሬ እንደ ታሪክ ሁሉ እንደ መዝሙር እንደ ብሔራዊ መዝሙር ሁሉ የምንጠቀምበት የብራውን ገሰሰን ኢትዮጵያ የተሰኘው ዜማ እንተ ነቀ ነበርከው ሌሎችንም እንደዚህ ታሪካዊ የሆኑ ስራዎችን ሰርተሃል አሜሪካ በነበርክበት ጊዜ አሜሪካን ደግሞ ያው የጥላሁን ጠቅላላ ዘፈኖች በሲዲ እንዲሰሩ ተብለው ኦሜጋ ስቱዲዮ ውስጥ በሼሁ በኩል ሁሉ ነገር ይሰራለት ለጥላሁን ተብሎ ተመርጠን እኔ ሙላቱ አበጋዝ
ሆነን ነው ወደ አምስት አልበም የተሰራው ማለት ነው። ብዙ ታም ሲዲ ቀየሩ። ከዛ በኋላ ወደ ኢትዮጵያ ገባህ? ምን በጣም ብዙ ስራ ከሰራ በኋላ ወደ ኢትዮጵያ ስትገባ እንደው ፐርፐዝሊ ኢትዮጵያ ልኑር ብለህ አልነበረ የሚሄድከው? ለስራ ነበር የሄድከው? ለስራ ከዚህ ሄድ ነው። በሸራተን ኮንትራክት ነው የሄድኩት ነው። ሸራተን ውስጥ ፐርፎርም ለማድረግ ማለት ነው። እዛ እንደገባን ያው የሄድኩት የነበረው ለሁለት ወር ነው። እንዲያውም ሁለት ወር አይደለም፣ አንድ ወር ከምናምን ነው። ግን እዛ ውስጥ ነገሮቹ ተርን አውት አድርገው የሰውም አቀባበልና እዛ የተፈጠረው ራሱ ኮሚኒቲ እዛው ስራ ውስጥ ከኤክስፓቱ የኤምባሲ ሰዎች ኤዩኢዩ ማት ሰዎች ናቸው የሚመጡት እና አንድ ኮሚኒቲ ተፈጠረ እና ያን ኮሚኒቲ ዝም ብለን መተው አይቻልም፣ የግድ መቀጠል ነበረበት። ከዚህ ደግሞ እኔ የነበሩ ጥቁር አሜሪካኖችም እንደገና ይዤያቸው ሄድኩ ማለት ነው። መጀመሪያ ብቻ የነበረ ሄድኩት፣ ከዛን ፓፓ ና ቻርሊ የሚባሉ ሁለቱም ይዤ ጀም ኤምኤስን ማክ ስሚት ና ማክ ሆነን ሙዚቃው ተጀመረ። በቃ ከዛ ወዲህ ወደ ሁለት አመት ተሆነ ግን ቴዲ አሜሪካን ሀገር ረጅም ጊዜ ኖረ ወደ ኢትዮጵያ ሄደ። ምክንያቱም ብዙ የምንሰማው ነገር አለ አይደል? ቴዲ እኛ ሀገራችን እንወዳለን፣ ብንሄድ ብንኖር ደስ ይላል። ግን አንዳንድ ሰዎች ፎር ጉድ ብለው ሄዱና ወቸው ጉድ ብለው ይባላል። እና እንዴት ነው አልከበደም የዚህ ኑሮ አይዘዘት? አዎ የሚገርም ነው በጣም። ግን መሰለ ኤኒቲንግ አጀስት ማድረግ ይቻላል። ፕላስ ደግሞ የሀገራችን ነው፣ ዝም ብሎ የሰው ቪዚት አይደለም የምትሄደው። እና አት ዘ ሴም ታይም ደግሞ ያው ብዙ ኮንትሪቢዩት ማድረግ የሚገባን ነገሮች ነበሩ ከብዙ አመት በኋላ ስለሄደን። እኔ እንዲያውም ሳላውቀው ነው አመቶችን በሙሉ እኔ አሁን 9 አመት መሆኑ ራሱ በጣም 9 አመት ሆነ አሁን ተገባ። ኦልሞስት አሁን 10ኛ አመት እየመጣ ነው። እና በጣም ሳልቆጥሮ እንኳን ኑሮን በጣም ይከብዷል ቴዲ ብዬ አላስብም። ኢንተርቴንመንት ውስጥ ያለ ሰው ግን እኔ እንደውም ሞር ያሳሰበኝ ኢንዱስትሪው በቃ አንተ እዚህ ጋር ሙዚቃውን በጣም አሳድገህ ኋላ አስታውሳለሁ፣ ኢትዮጵያም ስትገባ የሚሊኒየም ወቅት አካባቢ ነበር እና አንተ በብዙ ነገር ከፍ ብለህ ነበረ በወቅቱ። እና ካሉት ጋር ተቀላቅለህ ለመስራት እንደው ትንሽ አልከበደህም? እንደዛማ አንደርስታንድ ሲያደርጋሉ አብረህ የምትሰራው ሰው። ስታንደርድን በተመለከተ ጉዳይ ብዙ ጊዜ ዲስከስም ተደርጎ ግን ያ ሚት ማድረግ አልተቻለም። ቢኮዝ ያው ብሄር ብዙ ስላለ የሁሉም ብሄር ፓርቲስፔት ማድረግ ያለበት ሲቹዌሽን ስለሆነ ነገሮችን ስታንዳርድ ማውጣት አልተቻለም። እና ሁሉም የግድ ያመጣውን ነገር እየተቀበለ ለመስራት ነው። ቴሌቪዥን የሚያሳየው ሁሉ ነገር የሚያደርገው ያገኙትን ነው አምጥተው የሚያሳዩት እንጂ ይሄ ስታንዳርድ ነው ተብሎ ቢለይ ኖሮ ሙዚቃዎቹም ጥሩ እንትን ነገሮች ሊኖራቸው ይችል ነበር። ግን ወደ መጨረሻ ላይ እንግዲህ ያው ነገሮችን እያየሁ ስመጣ ዘን የራሴን ነገሮች መስራት ጀመርኩኝ። ቁጭ ብዬ በዶክመንተሪዎችም አልበሞችም ከስቱዲዮ ቴን የሚወጡ ነገሮች እያልኩኝ ብቻዬን ከስቱዲዮ ነበር መንቀሳቀሰው እኔ ብዙ ነገሮችን የምሰራው። ሙዚቃውንስ እንዴት አገኘኸው? ኢንዱስትሪው ምን ያህል አድርጎ ጠበቀ? ሀሜን ረጅም አመት ነው፣ 30 አመት። ከሰላሳ አመት በኋላ ሙዚቃማ ከዚህ ነው እኮ የሚሄደው እኮ ኢትዮጵያ እኮ የሚሄደው ከዚህ ሰራቸው በሙሉ የሚሄዱት ከዚህ ነበረ። ሙዚቃ እኮ የሚሰማው ከዚህ የሚሄደው ነበረ። በኋላ አሁን እዛ ከገባን በኋላ ነገሮች ደግሞ አሁን ቫይስ ቨርሳ ሆኖ ሁሉ አሁን ከኢትዮጵያ ነው ወደዚህ የሚመጣው። ግን እኮ እናንተ የሙዚቃ ባለሙያዎችም እንዳለ የሆነ ወቅት ላይ ነው በቃ አሁን በቃ ሁሉ የገባችሁት እና ትንሽ ለውጥ መጣ። አሜሪካን ሀገር እንደ ድሮ መሆኑ ቀረ ማለት ነው። ባለሙያዎቹን ላይ እየሸሻችሁ ነው ወደ ሀገራችን ማለት ነው? ያው መቼም ሀገር ከዚህ ነው ከዚህ ሸሹ ነው ይባላል። ከዚህ እየገባ ይባላል። እስቲ ሀናን የሚያሳትፍ ጨዋታ እንጫወት። አንዬ እንዴት ነው እስቲ የጀመርሽው? እኔ ሀናን ማለት ነው ሳቃት 2009 ዓመተ ምህረት ላይ ነው ማቃት። የቱ ጋር ነበር የምታክል? ቆይ አትደርስም እሱ ላይ ራሱ አደር ሀረር ነው። ኢትዮጵያን አይዶል እየሰራን ሀረር በየሀገሩን ዞር ነበር እና ፈርስት ራውንድ ላይ ኦልሞስት ወደ 2 አመት ሊፈጅብን ነበር ስንዞር፣ ታስታውሻለች። ከዛ ሀረር ሄድን እና አሁን ነው የአባቷን ማረፊ ነገረችኝ። አባቷን ይዞት የመጣ አስታውሳለሁ። በጣም ትንጥዬ ልጅ ነበረች። እኔ ራሴ 7 አመት ቢሆናት ብዬ ነበር የምገምተው። አሁን ስትነግረኝ 9 አመት ነበር አለችኝ። እዛኔ ትንችን ነበር የምታክለው። በጣም ትንጥዬ ልጅ ነበረች እና ይዘናት ገባን እና ምንድም ዘፍን ወስትለን ኦፔራ ኢንተርቪው ያደረግናት ሜሮን እና እኔ ነበርን። ኦፔራ ምስል ራሱ አልገባን እኛ ራሱ አናውቀውም ኦፔራ። እና መድረክ ላይ ስትዘፍን በቃ ሰው ሁሉ ነው የተገረመው እና ዳኞቹም አፋቸውን ከፍተው ነው የቀሩት። ከዛ ልክ ሲያልቅ ኬታ ወቀችው ገባ። ያን ይህንን ዘፈን እኛ ጋር የለም
ስል ቶሜ ኒጀር ነው ለካ መጣይ ነበርው እና በዛን ዘመን ነው ማስተሳሰት አሁን ሰዓት በጣም ነው የተገረምኩት በጣም አርግሻል ስቲል በጣም ቆንጂ ልጅ ናት በጣም ድምጻ ቱቱ በይባት በጣም ቱቱ ይባላል አኒ እንዴት ነው እስቲ ሙዚቃ እንዴት ነው ተጽዕኖ ያሳደረብሽ ከልጅነት እንዴ ባታቂም ቤተሰቦች ሊነግሩሽ ይችላሉና ምንድነው ያነሳሳሽ ከመጀመሪያው ልጅ ይያለች ጀምሮ ማለት ኦኬ 6 አመቴ ምናምን 7 አመቴ ምናምን ሆኜ የነበረ ቤቱስ መስፈን ጀመርኩት ያው ምሳማቸውን ዘፈኖች ከዛ በኋላ ግን ሁሉ ጊዜ ቶሜንጀር አይ ነበር ቶሜንጀር ያለው እንደገና ደግሞ ቤቱስ ዘፈኖች ሰማርለው የጥላሁን ከሰሰ አስቴር ቴዲ አፍሮ ምናምን እና ግን ሁሉ ጊዜ ቶሜንጀር ስለማይ ቲቪ ስለማይ ኦፔራ ነበር ሁሉ ጊዜ ማተኮሮ እና አንድ ቀን ቤቱ ዝምብዬ ነው ምጮሆ ሁሉ ጊዜ እንደሱ መስፈን ስለምፈልግ እኔና ወንድሜ ነበርን ቤቱ ከዛ አንድ ቀን ስዘፍን ድምጼ ወጣ እንደዛ ሆኖ ከዛ ወንድሜ አውት ክክልሽ ደግመሽ በየው ደስ ነው አለኝ ከዛ በኋላ ሁለት ላይ ሁለተኛ ነበር የወጣው ትምህርት ቤት እሺ ከዛ በኋላ አባቴ መጻፍ ሊገዛልኝ ነበርና አይ አባባ this year ኢትዮጵያን አይደል አስመዝግበኝ መጻፍ ይቀር ከዛ በኋላ እናቴ ምናምን ማለት ምን ልትዘፍኝ ነው እኔ የፈለኩት ቲቪ ላይ ነው መጣለ ከዛ በኋላ ትምህርት ቤት ነው አና ቲቪ ላይ ይዩሽ ምናምን እንዲልኝ ነበር ከዛ በኋላ አባቴ አስመዘገበኝ እዛ ከወንድሜ ጋር ሄድና ቲጂና ሜሮንን አገኘኋቸው ታስተውሻቸዋለሽ አው እንዴ በጣም ደስተኛ ነበር ሜሮንን ሳያትና አንቺን ሳያችሁ በጣም ነበር ደስ ያለኝ ማለት በቲቪ ነበር ማያችሁ እኔም ቲቪ ላይ ለምታይት ብዬ ነበር እዛ የመጣሁት ግን ከዛ በኋላ ዘፈንኩኝ ከዘፈንኩኝ በኋላ ያሺ ነበረች እዛን ጊዜ ቴዲ ትርድ ራውንድ ላይ ነው ቴዲ ራውንድ ላይ ነው አዎ ከዛ ሰርጻን ደግሞ ሁለተኛው ራውንድ ላይ ያገኘሁት አልነበረም ሀረር ማለት ነው አዎ ከዛ በኋላ አየኝና እሱ የሆነ ኤሮፓ ሀገር ነበር አዎ ሲመጣ የኦፔራ አልበሞች ሲዲዎች ይዞልኝ መጣ ከዛ በኋላ ደን የሚቀጥሉት ራውንዶች በሙሉ ከዛ ሲዲ ላይ ፊክ ያደረኩኝ ነበር ምዘፍነኝ ነበር የሚገርም ነው ቴዲ ያገኛት ሰርድ ራውንድ ላይ ነው እና ቆይ ወደሱ እንመለስ ቆይ ረፍት አርገን እንመለስና ከዛ ቴዲ መጀመሪያ ስታያት ስለአና ምን እንደተሰማት ይነግረኛል ከትንሽ ቆይታ በኋላ እንመለሳለን በያላችሁ በጥብቅ Figure a swan la li la la yibra la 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 li la la figaro ወደዚህ ነበር ቴዲ መጀመሪያ ስታያት ኢትዮጵያን አይዶል ላይ ነው አይደለ ሰርድ ራውንድ ላይ ኦፔራ ነበር የዘፈንሽው ሰርድ ላይ አሁን ነው ኦኬ ከዛ ቴዲ ሲመጣ ነው የቀየረሽ እሱ አማርኛ መስፈን አለብሽ እንደው ምን ተሰማህ መጀመሪያ ስታያት አዎ በጣም was amazing because አንደኛ ገረመኝ በፍጹም ካለው ተወዳዳሪ ጋር ምንም የሚገናኝ ነገር ስላልነበረ በቃ ምንም አይነት መንገድ ሊኖር አይችልም በምን መንገድ ይችል እንደዚህ ትሆናለች በኋላ ያው ባክግራውንዷን ስንሰማ ያወቅኩት እንዴት አድርጋ ከዚህ ውስጥ እንዴት ፊገር አውት አድርጋ እንዳመጣች ነገሮች ትንሽ ሰልፍ ሜድ ናት ራሷ መጀመሪያ ማለት ነው አሁን ዳይሬክሽን ብቻ ነው የሚያስፈልጋት ስለዚህ አሁን ብቻዋን ብዙ እንዳትቸገር በማለት እቺ ልጅ ዳይሬክትሊ ተወዳዳሪ ስለሌላት ሙዚቃውን ምናምን አብሬያት እንትን ማድረግ ጀመርኩ አላለንም ሙዚቃውንም ኢቨን ራሱ ኦፔራውን ሞስተን እንደገና ቀድተን
በደንብ ሃርሞኒውን አውቀው ማለት ነው በደንብ ያወቀች እንደሰራ እና ብዙዎቹ ለዚህ ነው ኤክሳይትመንት የሚፈጠረው ብዙ ነገር ምንድነው አብረን መስራት ጀመርን እና ያ ነገሮች ሰው በጣም ግን ሰው ምንም ሊያደርግላት አይችልም ማድነቅ ነው እንጂ ሌላ ምንም ነገር ማድነቅ ምንም ያረ ባንድ ደንቅና ተዛብ ይቀርና ስለዚህ አማርኛው ግድ አስፈልጊ ነበር because ብዙ ሰው አማርኛ አትችልም ነበር ብለው የሚያስቡ በጭንቅላት ወይ ደግሞ መስፈንም አትችል መስሏቸው ነበር ግን አይከብድም ከዛ እሷን ከኦፔራ የተጫወተች ወደ አማርኛ ሙዚቃ እንድትጫወት ማድረግ አልከበደህም ላንቺስ አልከበደሽ መጫወቱ ዴ መክበድ ማለት መሰለ ኦፔራ ማለት ደ ላስት ሊሚት የመጨረሻው የሙዚቃ መጨረሻ ነው ይችላል ተው መጨረሻ ወደ አማርኛ እኮ ስንገባ ማለት አሁን አንደኛ ነገር ራሱ ስኬሉ ራሱ ፔንታቶኒክ ነው እና እዛ ላይ ደግሞ የተወሰኑ ስኬሎቹ እና አካሄዱ ራሱ የድምጹ እንትን እና ያኛው አንድ አይነት አይደለም ኮምፕሊትሊ የተለያየ ናቸው እና ስለዚህ ይሄ እንደውም ሞሪ እንደሚቀላት ነው የማውቀው ሙዚክሊ ማለት ነው ቀላላት ሰውት ነው ይቀላል እንደሚቀላት እና ያቀዋለው እስቲ ማለት ነው ኢቭን ፊገር አውት ለሚያረጋኝ ባዲ ሙዚቃ ለሚያክሰው ያኛው ያለው የአካሄድ እና ያኛው አካሄድ ኮምፕሊትሊ ማገናኝ ነው የኛው ሞር ቀላል ነው ማለት ነው አማርኛው እና እነሱ ግን ምንድነው ቅላጼ ደሞ ይግድ በባክግራውንድ ያስፈልጋል አሁን በጣም ይቀልሰው አዝማሪ ነው የሚባለው because ለምንድነው ያው ቅላጼ ኖርማሊ ብዙ ሰው ሞደርናይዝ ሆኖ አሁን ቅላጼ ውስጥ ያልገቡ ዘፋኞች አሉ ማቁት ስለ ቅላጼ አይዲያ የሌላቸው ማለት ነው ግን ያ የሚቀልሰው ግን እሱ አሁን በኦፔራ እንደዛ አይነት ከርቮች መስራ ከሆነ በአማርኛውን ወዲያውኑ አዳፕት የማድረግ ችሎታው ፊለፊት የሚታይ ነው ማለት ነው ስለዚህ ድንክ መጀመሪያ ነው ተመለስን ሳዘፍናት ወዲያውኑ ዊን 2 ዴይስ ወዲያውኑ ካሻድርቀዋለች እና ለዚህ ነው ሰው ራሱ የደነገጠው አዎ በስንተኛው ዙር ላይ ኦሬዲ አማርኛ ዘፈን ይዛ መጣች እና ኢምፕሬስ አደረገች እና ከዛ ወዲህ በቃ እቺሊ ተከር መደረግ አለበት ዲኤንኤ ድራሴን ታይሚን ዴዲኬት አድርጌ ውስጥ ገባው በቃ ማለት ነው ታምስም እዚህ ሀገር የተለመደ ነው እንደዚህ ከህፃነታቸው ጀምረው ሙዚቃ ኢንዱስትሪ ውስጥ ያደጉ ልጆች እና ውጤት ላይ ደረሱ ልጆች አሉ። ኢትዮጵያ ውስጥ አልተለመደም። ይሆኑ ህፃናቶች ይፈጠራሉ ከዛ የሚንከባከባቸው ማካል ስለሌለ ያስፈልጋል። አውስማን ከሌለ እና ሀና ይመስል ትመስለኛለች ለኢትዮጵያ የሙዚቃ ኢንዱስትሪ የመጀመሪያው የመጀመሪያው በበርክሊ በዩኒቨርሲቲ ከኢትዮጵያ ውስጥ የተሰጠው ስኮላርሺፕ እሷ ናት። በስኮላርሺፕ ነው እቺ ልጅ ሄደች እንጂ ተከፍሎ አልሄድንም በዛ። ስለዚህ ይሄ ራሱ ራሱ ይቻለ አንድ እንደ ዋንጫ ነው ማለት ነው። እውነት ነው። እንደው መንገዱን ሳየው አንተ በቃ አሁን እየሰራህበት ያለውን መንገድ ስመለከት ምን እየታየኝ ነው? ሀናን ከኢትዮጵያ አልፎ ወደ ዓለም አቀፍ ደረጃ ተቀባይነት ያላት ድምጻዊ ለማድረግ ጥረት እያደረክ ይመስለኝ። እንግዲህ አዲስ አበባ አንሳራው ነው እዚህ ትደናገር ነበር እውነት በዘፍ ነው ያንን ኢቭን ከአክሰንቱ ጀምሮ አታመጣው because አልደፈነችውም አዛ እዛ ቁጭ ብዬ መጀመሪያ ከና አክሰንቱ በቃ every phrase ነው የተማረችው እና ስለዚህ እኔ ገና እዛ መጀመሪያ ኦዲሽኑን ደሞ እኔ የሰጠዋት እሺ በርክሊ ስትገባ ስነሱ አይደለም የሰጠዋት እኔ በርክሊ ገብተን ያው ከዋናው ሰው የጋውርተን እኔ ጫውታለሁ ፒያኖ የሚጫወት ሰው የለም ሲለኝ ነው እኔ ራሴ ኦዲሽን ሰጣለሁ እናንተ ማየት ብቻና አፕሩቭ ማድረግ ነው ብያቸው ይዤ ገብቼና በእንግሊዘኛ ነው የገባናል እና ትሩዝን ደሞ ነበር የሰራኑ እነተን በቃ ሰውየው በቃ ምንም መናገር አልቻለም ማለት ነው በዛ ነው አድሚት ያደረጉት አድሚት ለመደረግም ኦዲሽን እኮ ማድረግ ነበር ላይቭ ማለት ነው ከሬኮርዲንግ ውጪ ያንንም በደንብ ብላ ነው የገባቸውና ያው ዲፓርትመንቱ ቢኖር ኖሮ የኦፔራ she could have been ተቀጥል ነበር በዛው ማለት ነው። እዚህ ሀገር ግን አሁን በሷ ደምጽ በኦፔራ ስፔሻሊ ሙዚካል ቲያትር የሚሰሩት በዛ አይነት እሷ የምትሰራው አይነት በኦፔራ ደምጽ ነው። ያን ነገር እንዴት ነው ከሙዚቃው ውጪ ያን ነገር ላይ እንድታተኩር? ምክንያቱም አንተ አሁን የሞያ አባት ሆነ ከቱም አንተ በሚታሳየት መንገድ ነው የምትሄደው በያስባለው እና ያኛውንስ ነገር እንድታዳብር ምክንያቱም እዚህ ሀገር ስፔሻሊ እንደሷ አይነት ደምጽ ያላቸው ሙዚካል ቲያትር ነው የሚሰሩት ያ ደግሞ በጣም ቤኔፊሻል ነው በደንብ እዚ ያገር እንትስ ለመግባት ነው ከሙዚቃው እጪ ያማ ይግድ እዚ መደረግ ያለበት ነው ምንድነው አሁን ይሄ እንዳልኩ አሁን ፎር ላይ ራሱ እንትላ አረጋት ኦሬዲ አፕሊኬሽናቸውን ሄጄ ሳይ
you have to be permanent resident ዚማን ሆነ አለብሱን ሳይሆን ዚ ፎርስ ቲያትር አዎ የግድ እንት withdraw አደረኩት ምንድነው የግድ ያመኖር አለበት እንጂ ባላት እንትን መትሞዳደር ትችል ነበር እንዴው ሾዋ ነው እንዴው እዚ ነገር ውስጥ ለምን ቲዲ እንደዚህ አታደርግም እናም ብለኝ ስቲንትኑን ነው ሲለኝ ገብቼ ሳይው የግድ resident መሆን አለበት ሲል እንትን አረጋኝና ዘማልኩ በቃ የግድ she has to be legally ዚ ተማድረጋለት reside ማረጋለበት ማለት ነው እዚ ምክንያቱም እንደነሳሰቡት እጂ በሷ ድምጽ አሁን የመጨረሻ ደረጃ ላይ ስፔሻሊ በአለም አቀፍ ደረጃ ወቅና ለታገኙ ወይም ደግሞ ኢቨን እስከ ሆሊውድ ድረስ ለትገባ የምትችለው ብሮድዌይ ያሉ ቲያትሮችን ለትሰራ የምትችለው ሙዚካል ቲያትር በደንብ የምትሰራ ከሆነ ነው ይያስባሉ ጋቱ እንደነ ዲዝኒ ማለት ነው ትክክል ዲዝኒ ነው እንደውም በቅርብ እኔ ማቀው ሰው ፒተር ቶጂያ የሚባል አለ ፒተር ቶጂያ ልጁ እንደዛ አሁን ገብታ ሙዚካል ቲያትር ትሰራለች እና በጣም አሜዚንግ ነው ሰማውና እሷን ነገር በደንብ መስራት ይችላልች ካፕታል አባባን እንዲሁም ሳትገባም ማለት ነው ትምህርት ቤት ውስጥ አሁን መስራት ይችላልች ግን የግድ እዚህ ነገር ውስጥ ለማድረግ ሌላ ፕሮሲጀር ነው የግድ ሊጋላይዝ ማድረግ አለብን ነገሮችን በእንደዛ አይነት ፎርማት አሁን በተባለው መንገድ ከተመለሰው ሁሉ ነገር ኤኒ ታይም ሰጥተው መመጣት ይችላልች ማለት ነው በእንደዛ ውስጥ ለማገዋት ስለዚህ ሞከራል እና በደንብ ለስማም ሞከራለበት በዛ አይነት መንገድ ነው ይሄድ ያለበት ማለት ነው ያ ነው because መጀመሪያም ጊፍቷ በዛ ነው ይመጣ ይሄ ዲ ኦን ዘ ሳይድ የሚደረጉ ነገሮች ናቸው ግን እኔ ደግሞ ቀድም ከመግቢያችንም ከኢንተርቪውም ውጪ ያወራሁት ነበር እሷም በዚህ ዩዘርፍ ሞር መቀጠል እንደምትፈልግ ነው የሰማሁት ግን ደግሞ ኢትዮጵያ ውስጥ ከነበረች ድረስ ኢትዮጵያ ውስጥ ታሪክ ለሚሆኑ የሚችሉ ስራዎች ደግሞ መስራት አለባት አይደል በአማርኛውም ዘርፍ መጀመሪያ አይዶል ላይ ቀድም ያልከው በጣም በቃ የሷ እንደዚህ አይነት ችሎታ አላት ወይ ብሎ ሰው ሁሉ ያስገረመው ያቺ መጀመሪያው ስራ የተወዳደረችበት ከዛ በኋላ ደግሞ ሲንግሎች ሰርተሻል ከዚህ አልበም ሳንመጣ ማለት ነው የፍቅር አዲስን ተመለሰው ኩን ሰፈኑት ወይስ ኖ ከአልበሙ ከፍቅር አዲስ በኋላ በኋላ እኔ በሷን ወደም ቢሰማው ነው ሰው እንደዛ ነው ሰማው በጣም እና እንደዛ ነው እስቲ ስለ ወደ ኡነት አልበም እንምጣ 2015 ላይ ነው የወጣው ያልበም ይሄ አልበም ሙሉን አረንጅ ኮምፖዝ ተደርጎ ወጣ ነው እኔ የሰራሁት በሙሉ ጠቅላላ እና እነዚህ ዘፈኖች ደግሞ ውስጥ ምታቸው በልዩ ልዩ ዣኖሮች ናቸው በተለያየ አይነት ሪዝም አዘፋፈን ኢንክሉዲንግ ኦፔራ አለው እዛ ላይ አንድ ኦፔራ አለ አቬ ማርያም የሚባል የታወቀ በ1736 የተሰራ የሹበርት ዘፈን እንትን አለበት ኦፔራ እዛ ውስጥ አለው ዣኖሮቹ የተለያዩ ስለሆኑ ያዘፋፈኑም በጣም ሞደርናይዝድ የሆነ ነው ይሄ ነገር በደንብ መዳመጥ የሚያስፈልገው ነገር ነው ማለቴ ነው ያባሽ አይደለም እንሽና እሷንም ብዙ ለብዙ ሰው ቻሌንጂንግ ላይሆን ይመስለዋል because ምንድነው የኦፔራውን ቀጥታ ወደዚህ ትራንስፎርም ካረክሹ then እንትን ይሆናል ምንድነው ሰው ትንሽ ሊወጣ ሊልበት ስለሚችል አሁን እነዚህ ኢዚ ሊስኒንግዎች ናቸው ሰው ጆሮ ውስጥ ቶሎ የሚገቡ ናቸውና ለሷ በጣም ሊቀላት ይችላል ደሞ ባይ ዘ ወይ ሷ በእንደዛ አይነት ጃነር ምትት ስለሆነች እንደዛ አይነት ዘፈኖች ደሞ አንዳንዴ ቻሌንጂንግ ናቸው because ሷ she's not used to አራት ኖት ሄዳ ምትቆም አይደለች ስለዚህ እነዚህ ነገሮች ደሞ በፍሬዝ በታይሚንግ ደሞ መስራት ደሞ ትንሽ ይከብዳሉ እነዚህም ራሳቸው ግን እነዚህንም ተወጣቸው ያው it's an original piece ናቸው በደንብ ስታዳምጧቸው ያው you can tell ምን እንደሆነ ማለት ነው ሙሉን ለማዳመጥ እድሉ ገና ዛሬ ነው ለምሽም ለማግኘት ይቻልኩት ግን የተሰንተን ሰማዋቸው አዳምጥኳቸው በጣም ጥሩሽ ናቸው I think ግን ለመደመጥ ጊዜ የሚፈልጉ ይመስለኛል አይደል አንድ አንድ ዘፈኖች አሉ በቃ ጊዜ የሚፈጁ ከዛ በኋላ ደግሞ በጣም ረጅም አመት የሚሰሙ እንደዛ አይነት ተጽዕኖ የሚፈጥሩ ዘፈኖች ይመስሉኛል በውጤት ደረጃ ግን እንዴት አገኛችሁት እናንተ ነው ታልባሙ by the way ይሄ ኢትዮጵያ ውስጥ ነው ሪሊዝ የተደረገው አዎ አሜሪካ አዎ ኢትዮጵያ ውስጥ ነው ሪሊዝ የተደረገው በተወሰነ መልኩ ነው የተደረገው እሺ it's not like በሙሉ በአገር ውስጥ አይደለም የተለቀቀው አዲስ አበባ ውስጥ ነው አዎ የተለቀቀው ይሄ ራሱ ለመልቀቅ ብዙ እንትን ነበረው ጣውረድ ነበረው እሺ ፕላስ ዛ ቻይኖቹ ደግሞ እንትንሽ ህንዶቹ ማለት ነው ብዙዎቹን እንትን አበላሽተውብኝ ነበር መጀመሪያ ላይ ስክራች ነበረው አዎ ኮፒ የሚያረጉት ኦኬ ነው እንዶቹ ከፖቴ ወርዴ ወርዴ አዲስ አበባ እሱ ነበረ በሚገባው አይነት ፕሮሞት አልተደረገም ግን it was out there እና ያወጣኑ በሙሉ it sold out ነው ሙሉ ወጥቷል ግን
ሞር እንትን እናደርገው እንትን እኛ ኔም ፑሽ አላደረኩበትም ሌላ ደሞ ስራ ውስጥ ገባን። ስለዚህ ኤኒዌይ ግን መደመጥ ያለበት አልበም ነው ማለት ነው። መደመጡም አይቀርም። አንዴስ እንዴት አገኘሽ? በጣም አሪፍ አልበም ነው። እሺ። አዎ። በጣም ደስተኛ ነኝ በ15 አመቴ አልበም ስላለኝ። አዎ። Thank you so much Teddy. Teddy. ከአባትም በላይ ነው ለኔ። አዎ። ለኔ እዚህ ቦታ ላይ ለመድረስ ይሄን ሁሉ ነገር ያደረገልኝ እሱ ነው። አልበም ውስጥ በጣም ብዙ የሙዚክ ጃንሮች ናቸው የተካተቱት። ቺክ ቺክ አለ፣ ሮክ አለ፣ ኦፔራ አለ፣ ሃይ ላይፍ አለ እና ሁሉ አይ ካን ዱ ኤቭሪቲንግ ቴዲ ሁልጊዜ የሚለኝ ኦፔራ መስፈን ከቻልሽ ዩ ካን ዱ ኤቭሪቲንግ እና ሰው ደግሞ ይሄን አልበም ሰምቶ አቢሊቲን በደም ማየት አለበት። እውነት ነው፣ እውነት ነው። ሌላው በጣም ይገርመኝ እዚህ ጋር ማለት ነው ይልማ ገብረአብ ማለት እንግዲህ ለኔ ፍሬም ታምሩ የጻፈ ሰው ለነዛ ለትልልቅ ቋንቋዎች ባለው የጻፈ ባለሙያ ነው። ላንች ደግሞ ግጥሞችን ይሰራልሽ። በጣም ዜማውን ቅንብሩን እሱ እና በጣም ላኪ ነሽ፣ በጣም እድለኛ ነሽ። ይልማን እዚህ ውስጥ እንትን ለማድረግ ቁጭ ብለን ብዙ ነገር ዲስከስ አድርገን ስለ ሁኔታው ምንድን ነው ማድረግ የምንችለው፣ የእድሜ ጉዳይ ነበረ። ይህ አደልት ዘፈን አይደለም እና ስለዚህ ምንድን ነው ማድረግ የምንችለው ብዬ አይዲያውን እየነገርኩት ስሜቴን ያን ስሜት እየጫረ እና እንዴት ቆይ እስቲ ብሎ በተቻለው መጠን ወደ እሷ ማጠጋጋት ነበር። ሌላ ነገር እንዳይተረጎም ማለት ነው። ቢኮዝ ኢትዮጵያ ደግሞ ታውቂያለሽ ሁኔታው በሙሉ እንዴት እና ስለዚህ ይልማን በዚህ አጋጣሚ በጣም ነው ማመሰግነው። ቢኮዝ ምንድነው ቁጭ ብሎ ከመንገዱ ውጪ ሁሉ ወጥቶ አብሬ እኔም ራሴ አንተ ብቻ ሳትሆን እኔም ደግሞ ፓርቲሲፔት ማድረግ አለብኝ ብሎ አብሬ እየሰራ ሰው ስለሆነ እንድታመሰግኑት ፈልጋለሁ። በጣም እና እሱ ላይ አንተ በጣም ትልቁን ድርሻ ትይዛለህ። ምክንያቱም እንደውም ግጥሞቹ ራሱ እኔ እንደ ዘፈኖቹ እንኳን ሳልሰማ ከርዕሶቹ መናገር እችላለሁ። በእድሜዋ ትምህርት ሰጪ እና መልእክት የሚያስተላልፉ አይነት ዘፈኖች ብቻ ናቸው የተካተቱ። እሺ እንግዲህ ተመልካቾቻችን ከአንጋፋ የጥበብ ባለሙያ ቴዲ ማክ እንዲሁም ከወጣቷ ድምፃዊ ሀና ግርማ ጋር የነበረን ቆይታ ጣፋጭ ነበር፣ ግን አላበቃም። ቀጣዩን ፕሮግራም እንግዲህ በሚቀጥለው ሳምንት የዳግማዊ ትንሳኤ ዜማ ላይ ይዘን እንመጣለን። እስከዛው ድረስ ምንድን ነው የቀረን? ስንብት ነው የቀረን። ግን እንግዲህ በነገው ዕለት የትንሳኤ በዓል በመላው ክርስቲያኖች ዘንድ ይከበራል። በዓለም ዙሪያ ያላችሁ ኢትዮጵያውያኖች ይህንን በዓል የምታከብሩ እንኳን አደረሳችሁ። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሳኤ በዓል በሰላም አደረሳችሁ እንላለን። በድጋሚ እስከዛው ድረስ ሰላም ሁሉ የኢቢኤስ 3ቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማ እና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቋረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።